ዛሬ ደግሞ ሌላ አዲስ ቀን አለ። አሜን። እግዚአብሔር ሰላም ቀን ይችላል መስዋዕት ነው። ደስ ይበላችሁ ይባላል። እግዚአብሔር ይመስገን። እግዚአብሔር ሰላም ቀን ይሁን። ደስ ይበላችሁ። የመጣነው የት ነው? ወደ እግዚአብሔር ቤት ነው። ወደ እግዚአብሔር ቤት ነው ሲሉ ምን አለ? ደስ ይላል። ታዲያ ደስ ብሏችኋል እንዴ? ይበላችሁ። ደስ ብሏችኋል? እግዚአብሔር ይመስገን። ስሙ ይባላል። ማጨብጨባችን ያገር ባህል አሁን ናቸው። ስሙ ምን ይሆን ይባላል? የእግዚአብሔር ቃል ቆመን እናንብባለን። ቦታ ላይ ባችንም ለእግዚአብሔር ክብር ኤፌሶን ምዕራፍ አራት ላይ የጀመርነው ትምህርት ዛሬ እናጠቃልላለን። ምዕራፍ አራት ላይ ቁጥር አንድ ጀምሮ መጽሐፍ ቅዱሳችሁን እንደያዛችሁ አምናለሁ። አቶ ጊዜ ተናገረ መጽሐፍ ቅዱስ ይዘን ወደ ቤተ ክርስቲያን መጣ ብዬ ኤፌሶን አራት ከቁጥር አንድ እስከ ሶስት ድረስ እንደዚህ ላል። እንግዲህ በጌታ እስር የሆኑ ሬ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችሁ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታነሱ። በሰላም መንፈስ የመንፈስን አንድነት ለመጠበቅ ደግሞ ያነባለው እንግዲህ በጌታ ስም የሆኑ ወደ የተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችሁ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት እንዲጠበቅ ጸልዩ። እግዚአብሔር በዚህ ቃል ውስጥ ከዚህ በኋላ በሚኖረን የትምህርት ጊዜ እግዚአብሔር መንፈስ ሊያስተምረን ጭር ጸሎት ጸልያለን። ጌታ ምንድን ነው የሚያስተምረን ዛሬ? ምን ልትሰሙ መጣችሁ? አለ ጌታ። ምንድን ነው ልናደርግ የመጣ? እግዚአብሔር ቃል እርግጠኛ ነን ሁላችንም እግዚአብሔር ቤት ሲመጣ እግዚአብሔር ዛሬ እናገረኛል ይለናስ። እግዚአብሔር ዛሬ ለሕይወቴ ለጥያቄ በቃል መልስ ይሰጠኛል ብለን ጌታ ነው ጊዜ ያለ ከሰለሞን የሚበልጥ በዚያ ሰለሞን የሚበልጥ ይህን ቃል የተናገረው ራሱ ጌታ ከሰለሞን የሚበልጥ በዚያ። እስቲ ለዚህ እዚህ ላለው ጌታ ምስጋና ቀንበርን ለሚሰብር ፓውስ ለሚሰጠ በተዘጋጀ ልብ ለሚናገር ማንኛውም ሰልሰስ
Yes.
remarkable point with a life. Turn reaction to it. Yeah, you are the reaction to it. Yes, I will do.
ስኮላ እንደው ምንቆሩ ፍሊፕስ የተባለ ሰው ስለረት እንዲህ ምልክት ለታለ ይሰጣል ህብረትን እንዲህ ብሎ ተቆማል ተመሳሳይ ፍላጎት ያላቸው ሰዎች ስብስብ ያላቸው የሚካፈሉ ወዳጃዊ ወይም ደግሞ የወንድማማችነት ግንኙነት ያላቸው ሁሉን ነገር የጋራ ያደርጋሉ የሌላውን ሐሳብ ስሜት ድካም ፈተና የሚካፈሉ ጠንካራ መንፈሳዊ ግንኙነት ያለበት ብሎ ነው የተረጎመው የግሪኩ ቃል አማርኛ ትርጉማችን ህብረት ሲል አዲስ ኪዳን ተጻፈበት የግሪኩ ቃል ኮሎኒያ ይለዋል። ስለዚህ ኮሎኒያ እሱ ትራንስሌሽን ወይም ደግሞ ዲፋይን ሲያደርገው አሁን ባነበብኩላችሁ መንገድ ያስቀምጥ ጠንካራ መንፈሳዊ ግንኙነት ያላቸው ናባለው ማለት ባንደኛ የወንስ ፍላፋን ቁጥር ምራፋን ቁጥር 3 ላይ እንደዚህ ይላል ህይወትን ተገለጠ አይተለም እንመሰከረም ካብዘን የነበረው ለኛ የተገለጠው የዘላለም ህይወት እናወራላችሁ እናንተ ከኛ ጋር ህብረት እንዲኖራችሁ ያየነውና የሰማነው ለእናንተ ደግሞ እናወራላችሁ ትኩረት የሳሙን ሁዲያው ክፍል ላይ ከእኛ ጋር ህብረት እንዲኖራችሁ ይላል። ሐዋርያዎቹ ህብረት ላይ በጣም ፎከስ ያደርጋሉ። እንደ ጳውሎስ ግንኙነት ላይ ፎከስ ያደርጋል። አይታችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ጳውሎስ ሲጀምር ኢንፎርሜሽን አለው ስለሰዎች ተከፋፍለዋል፣ ተበጣጥለዋል፣ የተበጣጠለ የተለያየ የተገነጣጠለ ስለዚህ እንደዚህ ያለው ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር እርሱ የታመነ አሜን። ወደ ማን ተጠራን? እስቲ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ለምን እንደዚህ እንዳላችሁ ይገባችሁ። እግዚአብሔር ከሰው ለከተን ያለ አሜን አሜን በለው አሜን
እኛ የማን የክርስቶስ ኢየሱስ የማን ደቀ መዝሙር አይደለም የማን ደቀ መዝሙር አይደለም ደቀ መዝሙራችን የኢየሱስ ክርስቶስ ነው ወገኖች ይላል የተላከው ቢሮስ ነው እንዴ አገልግሎት ለሰጣቸው አለ ይላል
እንደዚህ መስፈር ብቻ ነው ሁሉም የራስህ ይሆናል አንተም በገንዘባችሁ ያገለግላል አንዳንዶቻችን በመቆምነት እናገለግላለን ልዩ ልዩ ህብረት ይታነጻል ይሄ ሲሆን ህብረት ያድጋ ይሄ ሲሆን አሜን የተናገረ ስጦታ ይመጭ። ከተር በጣም ዝም ያስቸግራል። ክፍላ ኢትዮጵያ ማለት ዘያንስ ትፈልጓት አለ። ናይ ለቸርች ስትሄዱ በር ላይ ቆሞ እሁድ እሁድ ዝም በማባር ላይ ያገለግሉ ወገኖች አሉ። በጣም አጥ ዝም ብሎ ሸክሮ ልጅ ልጅ ካተራገፈ ሁሉ ልጅ ልጅ ነው ይገባው ማለት ነው። እና ስለዚህ ይሄ ማገልግሎት እንዳገልግሎታችሁ ነው የሚቆጥሩት። ይሄ ወተኛ ነገር ነው ያለው። እናንተ ከተማስተዳደር ጋር ተጣጣሙ ይላል። እና የገጠር ቸርች ስትሄዱ በር ላይ ቆሞ ዘረጅ ዋጣው ደጃፍ ላይ ቆሞና ከእናንተ ላይ በሳል በቅጠል ያራገፉባችሁ ከጀርባችሁ መታ መታ ትደረጋላችሁ። ይሄ ማገልግሎት አረባውስ ተክ ተክ ትራፊክ ላይ በጣም ዘጀጀ የምታገኝ
ይነሳል በቃላችሁ ብራፍለት ብራንጅ ኢየሱስ በክርስቶስ ታላቅ መከር ቢሆን ይላል የፍቅር መዝናናት ቢሆን የመንፈስ ህብረት ቢሆን ምህረትና ርህራሄ ቢሆን ደስታዬ ድምፃችሁ ከፍ አሉና ከሌላ በኋላ ነው በክርስቶስ አንዳች ፍቅር ቢሆን የፍቅር መዝናናት ቢሆን የመንፈስ ህብረት ቢሆን ምህረትና ርህራሄ ቢሆን ደስታዬ ይፈጽሙልኝ በአንድ ሀሳብ ተስማሙ አንድ ፍቅር አንድ ልብ አንድም ሀሳብ ይሆንላችሁ እግዚአብሔር ይመስገን ይሄ ክርስቶስ ብራፍለት ቁራን ጀምሮ እስከ ሶስት ያለው ነገር ሁላችሁ በዛ ቤተክርስቲያን ችግር ስለነበረ ማውስ ተከታተለ እንዲያ የሁለት ሰዎችን ስም ይጠራል ባልኩ ወንድማችን ነው ነገሩና ማለት በጣም ሁለት ሰዎች አውጥቶ ስማቸውን በግላጭ ነው ያውጡ እነሰይ ጥቂት ይተባሉ እነዚህ ሁለት ሴቶች ቸርቾን ችግር የሚፈጥሩ በራሳቸው የተቸጋገሩ ግን በቤተክርስቲያን ውስጥ ዋነኛ ቦታ የነበራቸው ሰዎች ናቸው። ከዚህ እግዚአብሔር ዋና ሆነን እያለ አገልጋዮች ሆነን እያለ ወገኖች ለአንድነት ለህብረታችን ጠል ላንሆን በእግዚአብሔር ቃል እንገባለ በልባቸው ጌታ ኢየሱስ ክርስቶስ የጠራን ለአንድነት ለህብረት ህብረት ዋጋ ያስከፍላል ዋጋ ያስከፍልሻል የራስን ፍላጎት መተው ይጠይቃል የተጠመምንበትን ነገር መተው መልቀቅ ይጠይቃል ህብረት ዛሬ ቤተክርስቲያን በሁለት ነገሮች ትቸገራለች። አንደኛው ኢንዲቪጁዋሊዝም ምን ለማለት ግለኝነት የመስቀሉ ጠላት የማን መስቀል የክርስቶስ ኢየሱስ መስቀል ሁለተኛው የሚገለገላት በዚህ ዘመን በቀለም በቋንቋ በዘር በመከፋፈል በጎሳ በኤትኒክነት እኔ አሁን አለው በማለት ያለ ሰው የለም በማለት የክርስቶስ ኢየሱስን አንድነትን የሚመለከት አንድነት ጎሳዊ የሆነ ህብረት ጉለተኝነት በዚህ እየተናጠች እኔና እናንተ ለዚህ ምክንያት ነው። አሜን። እስቲ አሜን። አሜን። ለዚህ ምክንያት ኢየሱስ ክርስቶስ እኔ ግን እናንተ ምንድናችሁ? ክርስቲያኖች። ዮሐንስ ወንጌል ምዕራፍ 15 ማንበብ በቂ ነው ለዚህ ነው። መጽሐፍ ቅዱሳችን የሚያወራው አንድነት ከቀለም ከቤተክርስቲያን ታፔላ ከቋንቋ ከብሔረተኝነት ያለ መንፈስ ቅዱስ የሰራው አንድነት ግሪክነትን አይሁድነትን ከዛ ማንነት አውጥቶ አንድ ማድረግ ነው። ክርስቶስ የሰራው አንድነት መቻቻል ያለው ቤተክርስቲያን ተቻቻል ያለው ነው።
Mana lagi?
እዚያ ደግሞ ትምርቱ በጣም ሰፊ ነው። በቀላሉ ወጅብላችሁ ጌታችሁ ይግባችሁ ማይግባችሁ ዲግሪ ታገኛለህ። እኔ አንደበለ በጻፍም ስ እንደው በጻፍም ማባት ስሙን ባልባቡ ማይጽፍ ሰው አለ ዲግሪ አለ። ምን ቴዎሎጂ እዚያ ላይ የበንግሊዝኛ ስሙን ባልባቡ አለ ይሄ ባክግራውንድ ምንድነው ብዬ መጠየቅ ነበር። ድሮ ኢትዮጵያ ምን ነበር ሲሰራ ነበር? አትሊስት የትምህርት ባክግራውንድ የለውም ብለን ያሳ ሳጠና ሳጠና በመቼም ሁሉ ሾፌር ትምህርት የለውም አለበት እና ስራው ሾፌር እንደነበረ ለካ አንዳንድ ሾፌሮች በአስረኛ ሾፌር ይሆነ በዘጠነኛ ሾፌር ሆን ይቻላል። እኔ በጣም የስራ ልቀት በእውነት ነው እና ስራውን ይቀያል በእውነት በጣም ግልጽ ሆነ ሰው ነው ያለው። ቀላል ነው ዘለ ሁለተኛ ደግሞ ሶስተኛ ደግሞ ስፐርስ ቤታችሁ ብላችሁ መደርደር እኔ ምን አይነት አስተምሮ እንደሚያስተምሩ ይገርመኛል። ስለዚህ ድግሪ ያለኝ ብሎ በቃ አይሳማሱ ስንማር ትሁት እንሆናለን። መማር ትሩታሪ አረጋ ዝንት ያረጋ ከሌሎች ለመማር ያደገ ሲመስል ናው ራስ ላይት አላደ ገና ይቀር የእግዚአብሔር ቃል ትሁት ያረጋ አሜን አሜን። መንፈስ ቅዱስ በመካከላችን በህይወታችን እንዲሰራ ልባችን እናስገዛ። በዚያ አንደበት ውስጥ ምን ነው በዚያ አንደበት ውስጥ ትብብር ነው ያለው። ምን አለ ትብብር ነው ያለው። ምን ይላል ውድድር ነው እኔ መልካም ነው ይላል ያለው እንድለው ያደረገኛል ወንድሜ ቲቶ ታስፈልገኛል
ያስተሳሰረን ጌታ እሱ ነው። እንድን ከለላችሁ ራሳችሁ በሉ ካለኝ
ተገኝተ አብረናስ ብዙ ሰዎች አብረን ቆአደረን አብረን ቆአተስቀየ አብረን ቆአዘናችን አልተካፈሉ የሞታቸው ግን ተገኝተ ቀረናቸው ብዙ ሰዎች ይሄ ክርስቶስ ይባላል ይሄ ክርስቶስ አካል አይደል አንዱ ሲቀበል ለሌላው ደስ ይለዋል የኛ ስንቴ ለሌሎች ደስታ ይሆናል ባንድነት ውስጥ ሀዘን አይሆንም ማጉረምረም አይሆንም እከሌ ምን መሰለህ ራባዞር 2009 ቢገዛ እኔ ደግሞ ነገር ብገዛው ምን መሰለህ መሰለኝ ሲገባች የሌሎች ኬት ለእኛ ደስታ ሳይሆን ቅናት ያመጣብናል ማለት ይሄ ግን ባንድነት ውስጥ አሜን አሜን ስለዚህ ያስተማሰብ ለውጥ ያስፈልጋል አዛብ ባኑራቸው ከንቱ እንደሚመላለሱ እናንተ እንዳትመላለሱ በክርስቶስ ሆኜ አሜን ይሄ ጳውሎስ ኤፌሶን መጽሐፍ ላይ ተናገረው አንድ የተለመደ አባባል አለ እከሌ እኮ የፍቅር ሰው ነው እከሌ እኮ የፍቅር ሰው ናት ልምድ ነው የመሰበራት የተጠራው ለፍቅር ነው ያለ ልዩነት ማናችሁ በፍቅር ሰዎች በዚያ አንድነት ውስጥ ፍቅር ነው ለዚህ ነው ጳውሎስ ከሁሉ የሚበልጠውን መንገድ አሳያቸዋል ከዘጋ ሰውታ ሁሉ የሚበልጥ ከልሳን የሚበልጥ ከዝማሬ የሚበልጥ በሽግግርና ከማስተዳደር የሚበልጥ የትኛው ነው እሱ የትኛው የፍቅር መንገድ የፍቅር ለምን ቢባል ፍቅር ዋጋ ስለሚያስከፍል መስዋዕትነት ይጠይቃል የራስን ኢንተረስት ዘለህ ሄደ ገደል መተኸው ለሌላ ትኖራል አሜን የራስን ፍላጎት ሁሉ ድንሽ አለ ለሌላው ስኬት ይሆናል በዚያ ነገር ውስጥ አለ ህይወት አሜን አሜን እግዚአብሔር ይመስገን አሜን እግዚአብሔር ይመስገን በኢየሱስ ተልቋል ተፈጸመ እኔና እናንተ እንደሌለ ወገኖች የክርስቶስ ደቀ መዝሙር ሆነ ለማለት ዛሬ ቀን በአምላካችን ፊት ፕሮሚስ እና አሜን ይህ ትምህርት ይህን በሚመለከት መጨረሻ ፕሮሚስ እና ከጌታ ጋር ሲበልባችሁ ከጌታ ጋር አሉ ይሄ እግዚአብሔር ቃል ለእኔና ለእኔና ለእናንተ የተሰጠን እድል ማንም ሰው ፈራጅ የለም ሁላችን ደካሞች እኔና እናንተ በየዋህ መንፈስ በእግዚአብሔር ፊት ከቀረበ እግዚአብሔር ልባችን ያቀርባል የሚለውጥ የሚቀይር መንፈስ ቅዱስ እግዚአብሔር በሕይወታችን ሥራ ይሠራል ይሠራል ጌታ ለቤተ ክርስቲያን አንድነት መንፈስ ቅዱስ ዛሬ ይተጋል እኛ እንተባበር ሁሉ ሰው ጸልይ አንድ ደቂቃ ሰጣቸው በግላችሁ ንገሩት የሳት ወጥበት እግዚአብሔር ይመልሰን ደካሞች ስለሆኑ እንስታለን ስጋ ስለለበስ እንስታለን የያዝነው መንገድ ሁሉ ትክክል ይመስለናል Yes.
ጌታ መልካም ጌታ መልካም እግዚአብሔር መንገድ በወንጀላችን ላይ ባነቀን በተጨባጭ ነገር ላይ ልባችንን በያዘ የራሱ ባደረገ ላይ እግዚአብሔር ብርቱ ክንዱን ያነሳል። አሜን። በቤተክርስቲያን አካል አንድነት ላይ የሚነጣጠረው ማንኛውም የክፋት መርስ እግዚአብሔር ይሰራል። አሜን ይሰራል። እውነት እግዚአብሔር ትልቅ አምላክ ኃያል ጌታ ስለ ቤቱ የሚዋጋ ስለ ቤቱ የሚጠበቅ Thank you.
የጫናው ተፈር መፍታት የማይገባ ጌታ ነገ በኋላ ይወጣል። እሱ ሲመጣ በእሳት ያጠምቃችኋል። መንሹ በእጁ ነው። ጌታ ወይ መንሹ ይዘተረበት ይባል። መንሹ ይዘው አቀት ኃይል በሕይወታችን ላይ ዘመቻ አደረግ። በአንድሯችን ላይ ዘመቻ አደረግ። በኢየሱስ
ከእግዚአብሔር አንሱ በረከት ተቀበሉ። እግዚአብሔር ይባርካችሁ። አሜን። እግዚአብሔር መንገዳችሁ ያቅና። አሜን። እግዚአብሔር ፊቱ ወደ እናንተ ያንሳ። አሜን። እግዚአብሔር ሰላምን ይስጣችሁ። አሜን። ተባርካችሁ ቀው። አሜን። የእጆቻችሁ ሥራ ይባርክ። አሜን። ትዳራችሁ ይባርክ። አሜን። ዘመናችሁ ልጆቻችሁ ይባረኩ። አሜን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። አሜን። ተባረኩ። ተባረኩ። እንደተነገረው ከይሁ ለምትመለሰተን ቦታ ለዛ ከልጆቻችን ለስራ ካፈላለሁ።